የሚያስደንቅ አው ነገር እነኚህ መናፍስቶች መጀመሪያ ኮቨናንቱን ኪዳኑን ወይም ወደ ሰውየው ውስጥ የሚገቡት በህልም ዓለም ነው የህልሙን ዓለም ይጠቀማሉ በህልም ሰዎችን ኢኒሼት ያደርጋል ሰዎችን ያነሳሳል ከቅባቱ ወፍረት የተነሳ ቀንበር ይሰበራል መጠረግ ያለባቸው መነሳት ያለባቸው መሰበር ያለባቸው ጉዳዮች መሰረት ያረጋና በእግዚአብሔር ዓለም ውስጥ ሳታውቁት ከእናንተ ጋር ኮኔክት ያረጉ ማንኛውም የጨለማ ዓለም እስራቶች የሚበጠሱበት ቀን ነው ዛሬ አሜን ይበጠሱ ሚል ሰው እዚ አሜን ይበል አሜን ከዛ በፊት ግን የሚበጠሱት ወይም ከኔ መለየት ያለባቸው ምን አይነት የጨለማ ኃይላት ናቸው ሰው የማያቃቸው ነገር ግን ተሰውሮ የሚሰሩ የሌሉ የሚመስሉ ግን አንተ ህይወት ውስጥ በደንብ የተንቀሳቀሱ ያሉ እነሱን አሁን በመናገረው ወይም በማስተመረው የእግዚአብሔር ቃል እውነት ውስጥ ይበራልሃል ብድግ ብለ ተሰብራቸዋል አሜን ተሰብረው ይቀራሉ ማለት ነው ኢየሱስ ይባረክ ርሱ ለመልእክቱ ወይም ለመናገረው ቃል እንዲመቻችሁ የባህር ውስጥ መናፍስቶች ብላችሁ ወይም the marine spirit ብላችሁ በእንግሊዘኛው ማያስ ትችላላችሁ ይሄ መንፈስ ምን ያህል ፋሚሊየር እንደሆነ ካንዳንድ ቤተሰብ ጋር ምን ያህል እየሰራ እንደሆነ ተሰውሮ እንደሚሰራ ባወቃችሁ ሰዓት ታፈርሱታላችሁ ዛሬ ነጻቶታላችሁ አሜን የሚል ሰው አልሰማሁም በጣም ዛጋ መጨረሻ ዛጋ ይሆጆቹን አነሳ እዚህ ጋር መጨረሻ በኢየሱስ ስም በሉ ዛሬ ነጻ እሆናለሁ ስለዚህ የጨለማ ሰራር በጣም ስለምረዳ ከዚህ በኋላ የተያዙትን የተጠቁትን ሁሉ ለመፍታት አይነተኛ አቅም እግዚአብሔር ይሰጠኛል አሜን ርሱ ምንድነው የባህር ውስጥ መናፍስቶች ወይም በእንግሊዘኛው the marine spirit በመንፈሳዊ ዓለም በጣም ብዙ ውጊያዎች አሉ እነኚህን ውጊያዎች ለመዋጋት አንድ በዚህ ፍጥረት ዓለም ውስጥ ያለ ሰው ውጊያ ከመዋጋቱ በፊት ምን ያረጋል ያጠናል አይደለም military science ይባላል ስንቶቻችሁ ታውቃላችሁ እዚህ ውስጥ military science ወይም ወታደር የነበራችሁ እስቲ thank you ምን ይባላል military science ሳያጠና ሰው ስለ ወታደራዊ ነገር ሳያጠና ሄዶ ጦርነት ወይም ጦር ሜዳ እንዲሄድ ይፈቀድለታል አይፈቀድለትም የግዴታ ያ ሰው ምን ማጥናት አለበት military science እንዴት መዋጋት ይችላል እንዴት ጦርነትን ኮንትሮል ማድረግ ይችላል የሚለውን ነገር ግንዛቤ ማግኘት አለበት አለበለዚያ እንደኔና እንደናንተ ያለ ሰው ጠመንጃ ሰጥቶ ቢልኩት የመጀመሪያ ሰዓት ላይ ነው እዚህ ጋር ተመትቶ የሚወድቀው ሳስዋይ መንፈሳዊ ዓለምም እንደዚህ ነው if you don't understand በጣም ውጊያዎችን ወይም ደግሞ የምትዋጉትን ጠላት ካራክተሩን ባህሪውን ስትራቴጂውን እንዴት እንደሚጠቀም ሁኔታውን ካላወቃችሁ መዋጋት አትችሉ ለዚህ ነው ብዙ ሰዎች የጨለማን ዓለም ተዋግተው ማሸነፍ የማይችሉት ብዙ ጊዜ ተዋግተው ፌል ያረጋሉ እንደውም አንዳንድ ጊዜ አልኩት ቢብሊካሊ አይደለም ፕራክቲካሊ ነው የምነግራችሁ ቢብሊካሊ በክርስቶስ ኢየሱስ የሆነና አኖይንት የተደረገ ወይም ቦርን አገርን የሆነ ሰው ቪክቶሪ ኢየሱስ እንደሆነ የእግዚአብሔር ቃል ይናገራል I'm not against the word of God. ከእግዚአብሔር ቃል ጋር አገንስት የሆንኩ አይደለም። ነገር ግን ፕራክቲካሊ በተግባር ግን ብዙ ሰዎች እጃቸውን አንስተው ወጣ ብለው ያልወጣላቸው ተሰበር ብለው ያልተሰበረላቸው ለ20 አመት ለ30 አመት የቆየ አንድ እስራት አለ። ያ ለምንድነው የማያሸንፉት የሚለውን ጥያቄ የሚመልስ ነው። ምናልባትም እዚህ ውስጥ የታገላችሁ ከዚህ በኋላ አትታገሉ። አንድ ሰው አሜን አላለም? አሜን። የታገላችሁ ከዚህ በኋላ አልታገልም በሉ እስቲ። ስለዚህ ወደ ቃሉ ስመለስ የጠላትን ስትራቴጂ እንዴት እንደሚጠቀም እንዴት እንደሚሰራ የትኛውን ኃይል እንደሚጠቀም የትኛውን ጥበብ እንደሚጠቀም ወይም ደግሞ እንዴት አድርጋችሁ ያንን የጠላት ስራ ማፍረስ እንደምትችሉ ከገባችሁ ያን ጊዜ ድል ታደርጋላችሁ ለዚህ ነው የትምርቱ ዓላማ አሜን አሜን ብዙ ጊዜ ስለ እግዚአብሔር መንግስት ብዙ ነገሮች ተመረነ አንዳንድ ጊዜ ደግሞ እንዲህ አይነት ነገሮችን መማር በጣም በጣም አስፈልጊ ነው ኢየሱስ ይባረክ የትምርቱ ዓላማ ወይም ኦብጀክቲቭ በደንብ እንዲገባችሁ ነው
رسوم الدنيا يبحر وسط منافستوش متعرف كدوس برجت ببحر وسط يالو منافستوش نينا غرنا الوي ويس عندن دقيزه بتلم دو يمي بالونا كجو بلن مايت يسفل قال نيني بحر وسط منافستوش أو الو من رمي سرود سو من دنا ميرقود عندنا من ناشن نفاتشو زاري بمتماروت وين بمتسموت أونت ملس أجين تاتشو أجاتشون أنستاتشو استراتيجيوشن مفرست جمرا لاتشو موستلي إنني يبهر منافستوش وين مارين سبيريت يمي بالوت لك بمتعاف قال اندتا قلتوت عندان يمنافست سموش بتزواوارينا بقلت عندان ماينر بوتاوش لاي تكمتوا سفينة غرا تغنيو مكتوالي بمتعاف لاي جن ريفيلد ليهون يميشل ليقلت يميشلو اونتوش جن بمتعاف كدوسوس تسفو تغني اللاتشو لكي هي مارين سبيريت ويم يبحر وست منافستوش لك عند ليواتان لك عند إلزابيل منفس لك عند زندو يزندو منفس لك عند يأباب منفس لك عند أبدون أوني تكسب الله شو تكلم الله مس أفكار دسلايل أبدون the spirit of destruction يتفات منفس أبدون لك عند النزيو عينات منافستوش ناتشو يبحر وسط منافستوش كما تعرف سن الردة ويم كزي كجزابر قال سن الردة عندن دوتشو منافستوش كومبليتلي كوهاجر يتتقلو وهاي ما يودو ناتشو متعرف كدوس النجار لوكاس وانجيل مئراف أسرع عندلاي مئراف أسرع عندلاي وها بليل لبت مدربدا ويم بدرك مدربدا يالفالو بلو جيتا يسوس كريستوس يستمارون تمرت تعلاتشو لوكاس مراف أسرع عندلاي ركوس منفس كسو بوتا كزي رفتن يفلقا يعرفت بوتانو يفلقا وها بليل لبت بوتا يالفال باقي نمو دوت أو بتبيتي ملس على الليلال أني مفلقو نقر وها بليل لبت وها يلي لبت كقالوا ندم من ردو درق بوتان وها يلي لبت بوتا يميادرو أغادن توشوهم ديمنو چالو عندن دو چودقمو كوهاقا كونكت يارغو ناچو إسايياس مرافا يرات لأي تزيلا چون دوهنا ببهروست يمي سراون فتانو نباب The swift snake فتانو نباب ويم دغمو يبحرستن زندو من لو قالو اغلوا قالو زندوني نغرنال فطانو نبابي نغرننا منورياو كن يبحر وسط نو يلال which means ايهون يمنغراچو مارين سبيريت ويم يبحرست منافستوچ بقطتا كزي كابابو غار كزندو غار يغنانيال يميغرمو نغر كن انني ببحرست يالو منافستوش سراتشون كمن ناغري بفيت بكزابير قال ببهاروست بكتتا بسووش وست يالو منفس انديت درايف اندت درقة بلوكاس وانجيل مراف سمنتلا يالو انقال ملونا نبوالو نانت تكتاتلو نالاتشو لوكاس وانجيل مراف سمنت كحيا سدس جمرو اندزي انبالو سموين بغليلام باهر أنصار ودالتشو ودى جيرجيسينون أغر بتانكوا درسو ودى مدرمبو تاقزي أغاننتي أدربت عندسو ككتما وطو تغنانيو كبزو زمنم جمرو لبس ساي لبس بمكابرنجي ببيت أينورم نبر يسوسنم با يغيزيج اوهو بفيتو تدفا بتالاك دمسم يلوول يكزيابهر لج يسوس هوي كان تغار منع لنج عند تسك أيين ألم من هاللو عليه ركوسون منفس كسويه إنديوت آية الزون برنا بزوج زمن ميزوت نبرنا بسنسلت بأجرب رتم تعسرو يتبقى نبر سراتونم صبرو بجانينو وده مدرب دا يندان نبر يسوسم سمعانو بلو تيجاو رسم بزوج أجانت جبتو بت نبرنا ليجيون علو ودت لكم ليهدو اندياذاچو لمنوت بزيام بتراراو يبزو الريا منغا يسمارو نبر ودن نرسم ليغبو
እንዲፈቅ ድላቸው ለመኑት ፈቀደላቸው አጋንንትም ከሰውየው ወጥተው ወደ እሪያዎቹ ገቡ መንጋውም ይልና ከአፋፉ ባህር ወደ ባህር ተጣደፉና ሰጠሙ የባህር መናፍስት አሜን ከአፋፉ ወደ ባህር ተጣደፉና ሰጠሙ እነኚ መናፍስቶች ሊጂየን ናቸው ሊጂየን ማለት ቁጥር የሌለው በጣም ብዙ ሰራዊት ማለት ነው thousands of thousands በአንድ ሰው ላይ ነው የተቀመጡት የተቀመጡበት ዋነኛ ዓላማ ያንን ሰው ማድ ወይም እብድ ማድረግ ነው ኢየሱስ ክርስቶስ ፊት ለፊት ሲያገኛቸው ግን ወጥተው ወደ ጥልቁ እንዲሄዱ ለመኑት ጥልቁ ማለት ወደ ባህር መካከል እንዲገባ ለመኑት ጥልቅ ወደ ባህሩ ጥልቀት ውስጥ እንዲገባ ለመኑት ሌላ ቦታ እንዳይልካቸው ካልራሻቸው ውጪ እንዳይሰዳቸው ለመኑት ይላል ከዛ በኋላ ወደ እሪያዎቹ እንዲገባ እንዲገቡ ጠየቁት ፈቀደላቸው እሪያው ውስጥ ሲገቡ እሪያዎቹ ይላል ወዴት ተጣደፉ ይላል ወደ ባህር ውስጥ ተጣደፉ ይላል በዚያም ምን አሉ ይላል ሰጠሙ ይላል አያችሁ እነዚህ ሌጂዮኖች የባህር ውስጥ መናፍስት ናቸው እስቲ ጆቻችሁን አንሱና የባህር ውስጥ መናፍስቶች በሉ ተናገሩ የባህር ውስጥ መናፍስቶች በሉ እነኚህ የባህር ውስጥ መናፍስቶች ስራቸው ምንድነው ካላችሁ በጣም ኮኔክት የሚያደርጉት የባህር ውስጥ መናፍስቶች በመድር ያሉ ወንድና ሴት ልጆችን ባል ማድረግ ይፈልጋሉ ወይም ሚስት ማድረግ ይፈልጋሉ አንደኛው ተግባራቸው ነው ሁለተኛው ተግባራቸው እነኚህ የባህር መናፍስቶች ወይም ማሪን ስፒሪት የመጀመሪያው አጀንዳቸው ሚስት ወይም ባል ካደረጉ በኋላ ሰዎች በህሊና ባይምሮ እንዳይሆኑ madness ወይም እብደትን የሚጨምሩ መናፍስቶች ናቸው በደንብ ወቁ ሶስተኛው እነኚህ የባህር መናፍስቶች ሰው በፍጥረተ ዓለም ላይ ሰክሲድ እንዳያደርግ ስኬታማ እንዳይሆን እንዳይሳካለት ድል እንዳያደርግ ቢዝነስ ቢሆን እንዳይሳካለት ስራ ቢሆን እንዳይሳካለት አገልግሎት ቢሆን እንዳይሳካለት ትምህርት ቢሆን እንዳይሳካለት ሽባ የሚያደርጉ መናፍስቶች ናቸው ግንኙነታቸው ከባህር ጋር ወይም በባህር ውስጥ ማሪን ወርልድ ላይ የባህሩን ዓለም የተቆጣጠሩ ናቸው የሚያስደንቀው ነገር እነኚህ መናፍስቶች መጀመሪያ ኮቨናንቱን ኪዳኑን ወይም ወደ ሰውየው ውስጥ የሚገቡት በህልም ዓለም ነው የህልሙን ዓለም ይጠቀማሉ በህልም ሰዎችን ኢኒሼት ያደርጋሉ ሰዎችን ያነሳሳሉ የማታቀውን ወንድ ለሴቲቱ ይድሯታል ምክንያቱም እሷ ሳታቅ የማታቃቸውን የፊት መልክ ወይም በመታቃቸው ሰዎች መልክ በለሊት እየመጡ የግንኙነት የግብረ ስጋ ግንኙነት ለመፈጸም ሰዎችን ያነሳሳሉ ከዛ ህልም ውስጥ ስትወጣ ሴቲቱ ሰውየውን ወይ ታቀዋለች ወይ አታቀውም አንድ ጊዜ አይደለም ተደጋጋሚ ጊዜ ነው እነኚህ በጠቅላላ የባህር ውስጥ መናፍስቶች ናቸው እንደዚህ አይነት ነገር የምታዩ ሰዎች ዛሬ አይ ፕሮፌሳይ ከዚህ ከባህር ውስጥ ከማሪን ስፒሪት ዛሬ በኢየሱስ ክርስቶስም ነጻ ተወጣላችሁ አሜን አላለም አንድ ሰው ወንድም ከሆነ የማቃተን ወይም የምታቀ የሚያቃተን የሴት ፊት መልክ ይዘው ያንን ሰው ያሰስሉታል እርኩሰትን ያሰሩታል እነኛ ሰዎች ትዳራቸው በፍጹም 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 የተረጋጋ አይደለም ይሄ መንፈስ ሜንታል ያደርጋል መጨረሻ ላይ የባህር ውስጥ ያ በጌርጌሴኑ ነው ያለው እብድ ለማንም ያልተመለሰው በዚህ መንፈስ አፌክት የተደረገ ነው እነኚህ መናፍስቶች ቶሎ ካልወጡ ያንቺ ወይም ያንተ መጨረሻ ማበድ ነው ታብዳል ያሳብዳሉ ስፒሪቶች ናቸው ስራቸው ነው በዚህ የሚቆሙ እንዳይመስል አንድ ሰው ጆቹን አንስቶ ፍታኝ ይበል እስቲ አንዳንዱ ደንግጦ ወይ ፈርቶ አይል አላቀም ነው እዚህ ጮሁና ፍታኝ በይ አይሰማኝም እዛ ጋ ፍታኝ በልባከ በናዝሬቱ ጌታ በኢየሱስ ስም
ببحر وسط يميسرو انني منافستوچ زاري مقومياچو يفرسال منچاچو يدرقال اغزابير املاك اجاچو نيسبرال يطلاتوچاچون هايل يمتاوال عند سو نصا يهونا بندزي عينت ركوس منفس يتيازو سوچ لما غبات بطام يتشجرال كاغبو كن باليون ياسوطال اسو علي قال ايه ترتر يلو اسو قال تبرر اسو قال وطا اسو كغبا بوحالا باليون ياسوطال مكنياتوم كل غزي بتچنيا بال هونو منور نو ميفلغو يو هاوس منفس نو اندي اينت شجر يالباچو مكنياتوم بما تاقوتو ديتا تداراچو يتنقانق يتفتا يتفرسباچو زاري عينوچاچو يكفتال እግዚአብሔር አምላክ እናንተን ዛሬ ነጻ ያደርጋችኋል ይህ የባሩስ መንፈስ በኢየሱስ ስም የቤታችሁን የትዳራችሁን የስኬታችሁን ማማዎች በሮች አይነካም ዛሬ አፈርሰዋለሁ አሜን በሉ በጌታ በኢየሱስ ስም አይ ፕሮፌሰር አንድ ሰው ዛሬ ነጻ ይወጣል አሜን በሉ ሼማራ ባጋዲያማስ ኢየሱስ ይባረክ እነኚ የውሃ ውስጥ መናፍስቶች የራሳቸው ምግብ አላቸው አሁን ሳይረበ ሁሉም ሰው በህልሙ ሲበላ ካጋንንት ነው ማለት አይደለም ግን ሞስትሊ እነኚ የባህር መናፍስቶች የራሳቸው ማዕድ አላቸው የሰዎችን ሆድ ፖይዝን የሚያረግ የሚመረዝ በህልም ያበላሉ በህልም ያስተኛሉ በህልም ጋብቻ ይፈጽማሉ በህልም ልጆች ይወልዳሉ አንዳንዶቻችሁ በአካል የላችሁም በህልም ግን ልጅ ወልዳችኋል እነኛ ልጆች ሰው አይደሉም አጋንንቶች ናቸው ዛሬ በኢየሱስ ስም ከዚህ ፋሚሊ ውስጥ ቆርጦ ጌታ ያስወጣቸዋል ማን ነው አሜን የሚለይ ሰው ባካችሁ እዚህ ውስጥ ጮሁና ይቆረጣል በሉ ባካችሁ ዛሬ ብዙ ሰዎች ከዚህ ተጽኖ ነጻ ይወጣሉ አሜን ከዚህ ተጽኖ ነጻ ይወጣሉ አሜን እግዚአብሔር አምላክ ከዚህ ተጽኖ ነጻ ያወጣቸዋል አሜን አንድ ሰው ጮሆ ነጻ ወጣለሁ ይበል እፈታለሁ ይበል የባህር ውስጥ መናፍስቶች ብዙ ሰው እንደ ተጠቃ እንኳን ያቀ ይወላችሁ በምንም ተአምር እናንተ በህልም ከዚህ በፊት ሳታዩ ቀርታችሁ ኢቭን ትላንትና ለሊት በዘመን መካከል አንድ እንኳን ከመጣቁት ሰው ጋር በህልም ተኝታችሁ ከነበራችሁ እነግራችኋለሁ ወዲያው ማፍረስ አለባችሁ ያንን ዓለም ምክንያቱም ግብዣ ነው ዝም ካላችሁት ሁለተኛ ታያለ ሶስተኛ ታያለሽ አራተኛ ታያለሽ አምስተኛ ታያለሽ ከዛ ለአምስት አመት ለስድስት አመት አንድ ጊዜ በወር በ15 ቀን በሁለት ወር አያለው ትላለች ወይም ታያለሽ ኦሬዲ ተጋብተሻል ዛሬ በኢየሱስ ክርስቶስ ስም አፋታለሁ አሜን አፋታለሁ አሜን አፋታለሁ አሜን ተፋታላችሁ ዛሬ አሜን በጣም የሚገርመው ደግሞ success ስኬት የተባለ ነገር አይ ያ ሰው ይሄ መንፈስ የባህር ውስጥ መንፈስ የተገናኘው ሰው everything is going to be dry ማንኛውም ነገር እያየ አይኑ ይደርቃል ንግድ ቢሆን እያየ አይኑ ምን እንደሆነ ግራስ ይገባው ድረስ ንግዱ እየደረቀ ዜሮ ስራ ቢጀምር እየደረቀ ዜሮ የውጭ ሀገር ጉዞ ቢሆን እየደረቀ ዜሮ ትምርት ቢሆን እየደረቀ ዜሮ ሰውየውን እርቃኑን ነው የሚያስቀረው መንፈሱ ካልተለየ ወይም ካልወጣ በስተቀር ብዙ ሰዎች የሚገጥማቸው እንዲህ አይነት ቻሌንጅ ነው እኔ ዛሬ ለአንድ ሰው ልናገር ስኬት አልባ ሆንኩኝ ምን እንደሆነ አላቅም እንዴ እኔ የተለየው ሰው ነኝ እንዴ እኔም ሰራውን ስራ የሚሰራ ሰው ተሳክቶለት ሲራመድ እኔ ግን የምሰራው ስራ ሁሉ ጊዜ ይሞትብኛል የሚል ሰው ካለ ያ የባህር ውስጥ መናፍስቶች ተጽኖ ነው ዛሬ ያ ሰው ነጻ ይወጣል
Vamanila rova shia kama ardia soplo krobodiama. Hulete jachum brigarguna. Maninyom yebahar manafestosh tets enovalo. Maninyom yebahar manafestosh tets enovalo chokbaluna. Anilai. Adelfantayelo. Zari. Azalo. Kalayelai. ይሰበራሉ ይወጣሉ እጆቻችሁን አንሱ ሁለት እጆቻችሁን ትዳሬን አይነኩም በሉ ስራዬን አይነኩም በሉ ገንዘቤን አይነኩም በሉ ሩጫዬን አይነኩም በሉ አካሄዴን አይነኩም በሉ ልጆቼን አይነኩም በሉ እናቶቼን አይነኩም በሉ አባቶቼን አይነኩም በሉ እነኝን መናፍስቶች በእግዚአብሔር ቅባት በእግዚአብሔር እሳት አሁን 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 ከላይ ላይ አበራለ አጠገባችሁ ያለው ሰው ዛሬ ተፈታለ በሉት ግድ የለም ዛሬ ተፈታለ በሉት ዛሬ ነጻ ተወጣለ በሉት እነኝ መናፍስቶች በሉ የባህር ውስጥ መናፍስቶች በሉ እባቦች በሉ የዘንዶ መናፍስቶች በሉ የውሃ መናፍስቶች በሉ ካንተና ከዘርህ ላይ ለዘላለም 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 ይመታሉ ይሄ ስፒሪት ሴዱሲንግ ስፒሪት ነው የዝሙትና የምንዝርና መንፈስ ነው ዓለምን ሊድ ለማድረግ ይፈልጋሉ ለምሳሌ የዘፈኑን ዓለም የተቆጣጣረው መንፈስ የመንፈስ ነው ዘፈን ያልወጣላችሁ ወጋውት ዛሬ አሜናችሁ በጣም ነው ደስ የሚለው ትንሽ መፋታት ያልፈልገን ይመስላል አሜናችሁ አሜን የዘፈን መንፈስ ይወጣላል አንዳንዴ ይሄዳችሁ ስትሉ ከዛ ለካ ዘፈን ነው እምትሉ ሰዎች የሰማችሁት ዜማ ሁሉ ሙቭ የሚያረጋችሁ የሆነ ዜማ ሲሰሙ የሆነ ቦታ ላይ ገበያ ቦታ የሚሆን ራሳችሁን ይታዘባችሁ የባሮስ መናፍስቶች ናቸው ወጋዋቸው ዛሬ አንድ ሰው ጮህ የተወጋ ይሁን ይበልባል አዲላ ሃናባ ግሪባዲያማስ አየ በእግዚአብሔር መንፈስና ዕውቀት እነኝን አይነት መናፍስቶች ካልተፋታቸው ጤና የለ በቃ ካልተፋታቸው ማወቅ አለብህ እጆችን አንሳባክ ማሃዳያ ለሃባሱ ምራዲያማ ወጋቸውሎ የሚል ሰው እጆችን ያንሳ አንድ ሰው ጮህ ፋየር ይበልባካቸው እሳት በሎ ዛሬ ፈረደባቸው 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 አባቲ ይወጋቸዋል አንድ ሰው ዛሬ ነጻ ወጥቶ ነው የሚሄደው አንድ ሰው ተገላግሎ ነው የሚሄደው አንድ ሰው ተፈቶ ነው የሚሄደው አንድ ሰው ነጻ ወጥቶ ነው የሚሄደው አንተ ጠላቴ በሎ የውሃውስ መናፍስቶች በሎ አታገኘኝም ሳት ወራሃባ የገባ ሳፕሪዲያማ በጌታ በኢየሱስ ስም በሄሳት ይለያቸዋል ዛሬ አሜን ኤሳት ይለያቸዋል አሜን በሉ ኤሳት ይለያቸዋል አሜን በሉ በነገራችን ላይ እዚሁ ከተማችን ውስጥ ይሄንን የማሪን ስፒሪት የተገናኙት አብረው የዋሉ ብዙ ነገር ያዩ ሰዎች ምስክርነት ሰምታቸዋል ሆራ ጥልቁ መሃል ውስጥ ገብቼ በጣም ወጣት ወጣት የሆኑ ሰዎች አይቼ ከእንደሱ ጋር ተከፋፍዬ ምናምን ብለው የነገሩ ሰዎች ሰምታችኋል እዚህ ቢሾፍቱ መሃል ላይ ወደ ውስጥ ገብቼ መመሪያ ተሰጥቶኝ ወደ ኋላ እንዳዞር ይተብዬ ሶጣ አፋፉ ላይ ምን አለ ብዬ ስዞር አፌን አጣመመው ብላ የተናገረች አንድ ሴት አለች እና ውሃውስ ፍላይ ያረገች yes marine world በውሃውስ የሚሰሩ መናፍስቶች አሉ እቺ ከተማ በዛ ተጽዕኖ ውስጥ ነው ያለችው
እግዚአብሔር ረድቶት የእግዚአብሔር ሰው ነብይ ደረሰ ብቻ ነው እዚያ ሆነ ያፈራ የተቀመጠው ብዙዎቹን አስወጣታለች አንወጣ እጆቻችሁን አንሱ የቡሾፍቱ የሆራ የምናምን የምናምን የሰባቱም ሃይቅ የውሃ ውስጥ መናፍስቶች የዝች ቤተ ክርስቲያንን የእግዚአብሔር ጸጋና ኃይል መቋቋም አይችሉም አሁን የሚያፈርስ ሃይ ጃባዲና ሐራቪያ ሳክሪባዲያማ ከነሱ ቁጥጥር ውጪ ናት እቺ ቤተ ክርስቲያን አንዳንድ ቋ ያረጋስ ተመልሳቸው ብዙዎችን አይተናል ከነሱ ቁጥጥር ውጪ ነው አሁን እቺ ቤተ ክርስቲያን በቀጥታ ሄቨንሊ ኮሙኒኬሽን ስላላት እነኚህ የባህር መናፍስቶች እቺን ቤተ ክርስቲያን መቆጣጠር አይችሉ ዝም ብላ ተበሳለች ዝም ብላ ሰው ተፈውሳለች ዝም ብላ ተሰራለች ዝም ብላ ከፍትላለች ዝም ብላ ፍላይት አረጋለች ብዙ የምድር ነገሮች ከፍሉባታል ዓለም አቀፍ ቤተ ክርስቲያን ነች ለምን ካላችሁ ከነኚህ መናፍስቶች ቁጥጥር ውጪ ነች የእግዚአብሔር ኃይል ነው እንዲያደረጋት አንድ ሰው ጮሆ እሳት ይባል ማንያ ሮቮሲያ ካላባራዲያ አጠገባችሁ ያለውን ሰው በውሃ ውስጥ መንፈስ ከዚህ በኋላ አትያዝም በሉት የውሃ ውስጥ መንፈስ ያንተን ትዳር አይረብሽም በሉት የውሃ ውስጥ መናፍስቶች ያንቺን ገንዘብ አያራቁትም በሏት የውሃ ውስጥ መናፍስቶች ከዚህ በኋላ ያንተን ቢዝነስ አያደርቁም በሏት ጤናህን አይነኩም ስራህን አይነኩም ገንዘብህን አይነኩም ቤትህን አይነኩም ለምን ካልከኝ ዛሬ በኢየሱስም ገመዳቸው ከላያችሁ ላይ ይበጠሳል እንኳን ደስ አላችሁ ዛሬ እግዚአብሔር አምላክ ዛሬ ሊፈታችሁ ያላችሁ በጣም ብዙ ሰዎች አላችሁ ጆቻችሁን አንሱ እዚህ የጸለይኩ እዛ የታሰረ ገመድ እየተበጠሰ ያለው በቤታችሁ በአካባቢያችሁ በስራችሁ በዘራችሁ በእናቶቻ በአባቶቻችሁ ያሉ ገመዶች እየተበጠሱ ነው የእግዚአብሔር መንፈስ እየበጣጠሳቸው ነው የእግዚአብሔር እሳት እየበጣጠሳቸው ነው እነኚህ በውሃ ውስጥ የሚሰሩ የሌዋታን የፈጣኑ የእባብ መናፍስቶች ዛሬ ጭንቅላታቸው ይቀጠቀጣል በኢየሱስም ንግድሽን ይለቃሉ ስኬትን ይለቃሉ ከፍታን ይለቃሉ ድሎቻችሁን ይለቃሉ መንገዶቻችሁን ይለቃሉ የእግዚአብሔር ኃይ ማሪን ስፒሪት ሲመጣ ቤትህ ሰላም አሜን በይ ባክሽ ቤትሽ ሰላም በነገራችን ላይ እዚህ መተን እንዴት ነው ሰላም ማጥቶ ነው ሰላም የሚያደርገው መንፈስ ቅዱስ እዚህ አለ በቃ ማረፍህ ግዴታ ነው በቃ ቢዝነስሽ መሳካቱ ግዴታ ነው አሜን ከፍታህ መጨመሩ ግዴታ ነው አሜን ውበትሽ ውበቱ መጨመሩ ግዴታ ነው አሜን ለምን ካልከኝ የእግዚአብሔር መንፈስ ባለበት በዚያ አርነት አለ there is liberty here hallelujah ሲጆቻችሁን አንሱና ኢየሱስ በሉ ባካችሁ ኢየሱስ አንድ ኢየሱስ ሁለት ኢየሱስ ሶስት ኢየሱስ አራት ኢየሱስ አምስት ኢየሱስ ስድስት ኢየሱስ ሰባት ኢየሱስ አሜን አይ ሪሊ ኢንጆይ ይሄ ሰዓት አንተ ላይ ሲመጣ ክፉ ነገር ካለ ይመተዋል ያስጨንቀዋል ይወጣልህ ከሆነክ ደሞና በቃ በእግዚአብሔር ፊት በቃ የተላቀክ ከሆነክ ደሞ ሪጆይስ ነው የምታረገው አየ ጠላትን እሳቱ ካገኘ አቃጥላቸዋል አንተ ግን እሳቱ ካገኘ ደስ ይላል አሁን እስቲ ደስ ያለው ሰው አሜን ይበል በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቱን ይጫኑ።
ቻናል 19 ቲቪ